ኮቪድ-19 ወረርሽኝ ምክንያት ከትምህርት ገበታቸው የተለዩ ተማሪዎች ብሎም ስራቸውን በቤታቸው እንዲያከናውኑ የታዘዙ ሰራተኞች አዳዲስ የፈጠራ ሐሳቦችን እንዲያፈልቁ እድል ፈጥሯል። ለወቅታዊ ችግር ከንክኪ ነጻ መገልገያ ቁሳቁሶችን ከመፍጠር ጀምሮ ለወቅታዊ ችግሮች ዘላቂ መፍትሄ የሚሆኑ ሐሳቦችም እየፈለቁ ይገኛሉ። ካላት አጠቃላይ የህዝብ ቁጥር በርካታ ወጣት በሆነባት ኢትዮጵያ ችግር ፈቺ የፈጠራ ሐሳቦች ያላቸው ወጣቶች በማበረታታት ወደ ተግባር እንዲገቡ የማድረግ ጠቀሜታው አይጠያይቅም። ወጣቱን በአመለካከት በእውቀትና በክህሎት ብቁና ተወዳዳሪ ማድረግ ሀገሪቷ ልትደርስበት ለምትፈልገው ብልጽግና ወሳኝ ነው። ይህንን እውነታ በተግባር ለማሳየት ለአንድ ዓላማ የቆሙ ወጣቶች ሐሳባቸውን ወደ ተግባር ለመለወጥ የበጎ አድራጎት ድርጅት መስርተው ወደ ስራ ገብተዋል። የኢትዮጵያ ካላድሪዮ ወጣቶች የሚል ስያሜ የተሰጠው ይህ ድርጅት ከሲቪል ማህበረሰብ ድርጅት ህጋዊ ሰውነት ያገኘ ሲሆን ወጣቶቹ የያዙት ራዕይ ከራሳቸው ከቤተሰቦቻቸው ከጓደኞቻቸው ከአካባቢያቸው አልፎ ሀገርን በአስተሳሰብ መቀየር ነው። ሀገርን መለወጥ ከራስ ይጀምራል የሚል ጠንካራ እምነት ያላቸው እነዚህ ወጣቶች ታዲያ ማንኛውም ሰው ለሀገሩ መልካም ነገር መስራት የሚችለው ራሱን በእውቀት በስነ ምግባርና በአመለካከት የተሻለ ሲያደርግ ብቻ ነው ይላሉ። ከሀገር በፊትም ከማንም በፊት ራሳችንን መለወጥ አለብን። ራሳችን ስንለወጥ ነው አካባቢያችን ሲለወጥ ደግሞ ከዛ እየሰፋ እያለ ሀገር ደረጃ ይደርሳል። ሶ መጀመሪያ ምን እናርግ? ራሳችንን እንለውጥ። ሀገር የሚለወጠው በወጣቶች ነው የሚል እምነት አለን። ማጆሪቲ ወይም ደግሞ ከፍተኛው ቁጥር የወጣቶች እንደመሆኑ መጠን ወጣቶች ደግሞ ሀገርን እንዳይለውጡ ሳንኳ የሆነባቸው ጉዳዮች አሉ። አምስት ነገሮችን ነው እኛ እንደ ድርጅት የለየናቸው። የመጀመሪያው ሱሰኝነት ነው። ከዛ ስራ አጥነት ነው። ከዛ የእውቀትና የችሎታ ማነስ ነው። ከዛ በመቀጠል እድል ማጣት ነው። ከዛ ደግሞ የባህል ተጽዕኖ ነው። የምዕራባውያን የባህል ተጽዕኖ ማለት ነው። አንድ ሀገር ከመሬት ተነስታ ማንም ተነስቶ የሚለውጣት ወይም የሚቀይራት አይደለችም። መጀመሪያ ራሳችንን መቀየር አለብን። ራሳችንን ስንቀይር አካባቢያችን ያሉ ሰዎች መቀየር አለብን ማለት ነው። ይህ ሲሆን ደግሞ እኛ ወጣቶች ነን፣ አካባቢያችን ያሉ ሰዎች ደግሞ ወጣቶች ናቸው ማለት ነው። የኢትዮጵያ ካላድሪዮ ወጣቶች ዋና ዓላማ የበርካታ ወጣቶችን ማህበራዊ፣ ስነ ልቦናዊና ኢኮኖሚያዊ ችግሮችን በመፍታት የተሻለች ሀገር መገንባት ሲሆን የወጣቶች ዋነኛ ችግሮች ናቸው ብለን ለለየናቸው ጉዳዮች መፍትሄ ለማበጀት እንተጋለን ይላሉ። በየትምህርት ቤቶቹ የስፖርት ክለቦችን ከማቋቋምና ጠንካራ የተማሪዎች ህብረት ከመፍጠር ባለፈ በበጎ ፍቃድ አገልግሎት ሌሎች ተግባራትን ማከናወንም እቅዳቸው ነው። ሁሉም ወጣት መሆን የሚፈልገውን በቮለንተሪዝም የሚያገለግልበት የሚሆነው ማለት ነው። በውስጡ የእሳትና ድንገተኛ አደጋ እንዲሁም የአምቡላንስና የህክምና እርዳታ የመጀመሪያ እርዳታ ህክምና እና በፖሊስና በፌዴራል ሰራዊት እስከ ሀገር ዳር ድንበር ጥበቃ ድረስ የሚያስኬድ ነው ማለት ነው። አርበኝነት የሚለውን ሀገር ወዳድነት የሚለውን ሀሳብ በማምጣት ተማሪዎች ላይ በትርፍ ጊዜያቸው ከተማ ውስጥ ያሉትን እንቅስቃሴዎች አያግዟቸውም። ፖሊሶቻችንን ወታደሮቻችን ማለት ነው። ያ ማለት ለወታደሮቻችን ምረፍት ከመስጠት ባለፈ አሁን ያለንን የቁርሾ ወይም እንደ በአንድ ሀገር ውስጥ ሁለት ሰሆን የመታየት ጉዳይ ፖሊሶቻችንን የመጥላት ጉዳይ እንዲፈታለን ልጆቻችንም እዛ ቦታ ላይ እንዲሳተፉ ማድረግ ነው። ሱስ ውስጥ የገቡና በተለያዩ ችግሮች የተጠመዱ ወጣቶችን የራሳችን የሆኑ በጎ ፈቃደኛ አማካሪዎችን በመመደብ እንዲያማክሯቸው የምናደርግበት ነው።